በኢትዮጵያ የዋጋ ንረትን ለማድገብ የገንዘብ ፖሊሲ ማሻሻያ ለማድረግ መወሰኑን የብሔራዊ ባንክ ገዢ ማሞ ምህረቱ አሳወቁ ከቅርብ ጊዜያት ወዲህ የመጣውን የዋጋ ንረት ትርጉም ባለው መልኩ ለመቆጣጠር የብሔራዊ ቦርድ ባንክ ዳይሬክተሮች ቦርድ ያሳለፈውን ውሳኔ መሆኑን ለጋዜጠኞች በሰጡት መግለጫ አመላክተዋል የኢትዮጵያን የዋጋ ንረት በ14 በመቶ ለመገደብ ይሰራልም ተብሏል መግለጫውን የተከታተለው ባልደረባችን በርናባስ ተስፋይ ተጨማሪ መረጃዎችን ሊያደርሰን እዚ ስቱዲዮ ተገኝቷል በርናባስ እንኳ እንደናመጣ እንኳ አመሰግናለው እንግዲህ የዋጋ ንረቱ በተለይ በሀገራችን በምን ደረጃ ላይ ደርሷል ከሚለውን ጀምር እስኪ ያው እንደምታውቀው እንግዲህ በከፍተኛ ሁኔታ የሀገሪቱ ስጋት ሆኖ የቀጠለ ጉዳይ እንደሆነ ይታወቃል የዋጋ ንረት በተለይ ባለፉት አስር አመታት ከደማ በየአመቱ 16 በመቶ ጭማሪ እያሳየ የመጣ ከመሆኑ ጋር በተገናኘ ይህንን መነሻ በማድረግ በተለይ የብሔራዊ ባንክ የዳይሬክተሮች ቦርድ በሀገሪቱ የዋጋ ንረትን ትርጉም ባለው በልኩ ለመቆጣጠር ምን ምን ስራዎች መሰራት አለባቸው የሚለው ላይ ውይይት ካደረገ በኋላ የተለያዩ ውሳኔዎችን እንዳሳለፈ ተገልጿል እንግዲህ በተለያዩ ዘርፎች ላይ ነው የዋጋን ረቱ በተለያዩ ተጽዕኖዎች ምክንያት እየመጣ የሚገኘው ይህን የዋጋን ረት ለመቆጣጠር እንግዲህ የዕለት ተዕለት የዜጎች ኑሮ ላይ ጫና እየተፈጠረ መሆኑን መነሻ በማድረግ ይህንን ስራ ለመስራት ያው ውሳኔ ላይ ተደርሷል ማለት ነው በተለይ በዋናነት እንግዲህ ባለፉት ሁለት ዓመታት በአስር ዓመታት ውስጥ 16 በመቶ ጭማሪ የነበረው ቢሆንም ከሁለት ዓመታት ወዲህ ደግሞ በተለያዩ ተጽዕኖዎች ምክንያት ከሰላሳ በመቶ በላይ የዋጋ ንረት እየተስተዋለ ነው የሚገኘው ና በእርግጥ የተለያዩ ማሻሻያ ስራዎች ከተሰሩ በኋላ በተያዙ ዓመት ሰኒወር ላይ የተመዘገበው የዋጋ ንረት ደረጃ 293 ነጥብ ሶስት በመቶ መሆኑን አሳውቀዋል ይሄም ግን በተመሳሳይ ባለፈው ዓመት ከነበረው ከሰላሳ በመቶ በላይ ጋር ሲነጻጸር የተሻለ ነው ሊባል የሚችል ነው ሰላሳ አራት በመቶ ያክል ነበረ በወቅቱ የተመዘገበው ይሄ ለውጥ የታየበት ነው በምግብ ነክ የዋጋ ንረት ላይም እንደዚሁ ከነበረበት 38 በመቶ ወደ 28 በመቶ ዝቅ ማድረግ የተቻለበት ነው 10 በመቶ ልዩነት የታየበት ነው ይህንን መነሻ በማድረግ እንግዲህ የተሻለ ለውጥ አለ ነገር ግን ደግሞ ወሳኝ የሆኑ እርምጃዎች መወሰድ መቻል አለባቸው እነዚህ መንስዎቹ ምንድን ናቸው ለዚህ መወሰድ ያለበት መፍትሄ ምንድን ነው የሚለውን የተቀናጀ ስራ መስራት ስለሚያስፈልግ በዋናነት እንግዲህ ተተኩሮ የሚሰራባቸው ጉዳዮች ምንድን ናቸው የሚለውን አንስተዋል የመጀመሪያው ጉዳይ ያው ብዙ በጫናዎች ያለፈ ኢኮኖሚ ስለሆነ ቀድሞ የነበሩ ችግሮችን በተለይ ደግሞ በመሰረታዊነት የዜጎችን የኑሮ ሁኔታ ችግር ውስጥ የከተቱ ከምግብ ነቅ ከዚሁም መሰረታዊ ግብአቶች ጋር በተያያዘ የሚታዩ ጉርለቶችን ለመቀነስ የአቅርቦት ማሻሻያ እርምጃዎች ላይ አጠንክሮ መስራት ይገባል የሚል ሀሳቦች አንስተዋል በተለይ ደግሞ ብዙ የዋጋ ችግሮች የታዩባቸው እንደ ሲሚንቶ የቤት ቁሳቁስ የቤት ግንባታና ትራንስፖርትን የመሳሰሉ ቁልፍ ሸቀጦችና አገልግሎቶች ላይ ትኩረት በማድረግ እነዚህን የማሻሻል ስራ የአቅርቦት ማሻሻል ስራ የመጀመሪያው ትኩረት የሚሰጠው ጉዳይ እንደሆነ አንስተዋል ሌላኛው ሁነኛ የሆነ መዋቅራዊ የማሻሻያ እርምጃዎችን መውሰድ ነው የተለያዩ ዘርፎችን ጠቅሰዋል የትራንስፖርት አውታሮች የሎጂስቲክ ስራዎችን የንግድ ተወዳዳሪነትን ለማሻሻል የሚረዱ የተለያዩ ማዕቀራዊ እርምጃዎች መውሰድ ለዋጋ መረጋጋቱ ትልቅ አስተዋጽኦ እንዳለው አንስተዋል በረዥም ጊዜ እነዚህን እርምጃዎች መውሰዱ ይህንን ይፈጠሩ የነበሩ እክሎችን ለመቅረፍ በትልቁ እንደሚያግዝ አንስተዋል ቆልፉ ስራ ግን የተገቢ የሆነ የፊስካል ፖሊሲን መከተል ነው የተለያዩ ግጭቶች ተከስተዋል ኮቪድን ጨምሮ ድርቅ የመንግስት ገቢ ማነስ ና የውጭ ጫና መብዛት እነዚህ በትልቁ ችግር ሲፈጥሩ የነበሩ መሆናቸውን ያነሱበት ነው ስለዚህ በተለያየ መልኩ ሲሸፈን ነበረ ይህንን ችግር ለመቅረፍ ያው የገቢ ማነስ ና የውጪ መብዛትን ለመቀነስ በብድር በተለያየ መልኩ ከብሔራዊ ባንክ ወጪ በማድረግ ስራዎች ሰሩ ነበር ስለዚህ ተገቢ የሆነ የፊስካል ፖሊሲ አካሄድን መከተል ወሳኝ እርምጃ መሆኑን ያነሱበት ሀሳብ እዚህ ውስጥ የተካተተ ነው ማለት ነው ማን ይችልም መልካም ምናልባት በማሻሻያዎቹ ምርታማነት ለማሳደግ ከሚሰሩ ስራዎች መካከል አስተዋጽኦ ውስጥ እንዴት ሊሆን ይችላል ተብሎ ታስቧል አ እንግዲህ የብሔራዊ ባንክ እንግዲህ አንድ የመንግስት ተቋም ነው እንደሚታወቀው ስለዚህ በተለያዩ አሁን ሀሳቡ በዋናነት እንግዲህ በተቀናጀ መልኩ ስራዎችን መስራት ያስፈልጋል የሚለው ሀሳብ ነው ስለዚህ በተግባራዊነት እንግዲህ ትልቁ ችግር የአቅርቦት ችግር ነው የአቅርቦት ችግርን በመሰረታዊነት ለመቅረፍ ደግሞ ሁሉም ረብርብር ሊያደርግ የሚገባበት መሆኑ የተነሳበት ነው ያው የግብርናው ዘርፍ በዋናነት ማለት እንግዲህ እንዲያድግ ትልቅ ያቅርቦት ምንጭ እንዲሆን ለማድረግ በሰፊው መንግስት ትኩረት አድርጎ የሚሰራበት መሆኑን በዋናነት ደግሞ ብሔራዊ ባንክ የተለያዩ ድጋፎችን በማድረግ ይህንን ጫና በመፍጠር ስራዎች እንዲሰሩ የሚያደርግበት ከዚህ ቀደም የተለያዩ ዋጋ ንረቱን ለማባባስ ምክንያት የሆኑ የተለያዩ የዋጋ ንረት ጫና ያለባቸውን ምርቶች እነዚህን በህጋዊ መስመር ውስጥ የማስገባት ሂደቱ ላይ በትኩረት የሚሰራበት መሆኑን ያነሱበት ነው በትልቁ ግን እንግዲህ ቀደም ብዬ እንዳልኩት የውጭና የገቢ ሁኔታን በሚመለከት ምክንያት ያነሱት ነው ያንን መነሻ በማድረግ ያ ውሳኔዎች በት ነው በውሳኔዎቹ በዋናነት የተነሱት እንግዲህ የመንግስት ወጪ ቅነሳን እንደዚሁ ደግሞ ገቢ ማሳደግ ላይ በትልቁ ሊሰራ ይገባዋል ይህንን ለማስተካከል ደግሞ ምርታማነትን ከፍ ማድረግ በትልቁ ሊታሰብበት የሚገባ ጉዳይ መሆኑን ያነሱበት ነው ማለት ነው በውሳኔ ደረጃ የተላለፉ ውሳኔዎች አሉ በተለይ የብሔራዊ ባንክ የዳይሬክተሮች ቦርድ ሁሉም በቅንጅት ይህንን ዜጎች ላይ ትልቅ ጫና እየፈጠረ የሚገኘውን የዋጋ ንረት ለመቆጣጠር ከሚደረጉ ስራዎች መካከል ይህንን ለመቅረፍ በተለይ ደግሞ የሚወሰዱ ብድሮች መሻሻል መቻል አለባቸው ከዚህ ቀደም መንግስት ክፍተቶቹን ለመሙላት በከፍተኛ ሁኔታ ከብሔራዊ ባንክ ገንዘብ ይወስዳል ያንን ባለፈው አመት ከወሰደው ከአንድ ሶስተኛ በታች የማድረግ ሌሎችም ተያያዥ ውሳኔዎች ከብድር ጋር የተያዘ እንደዚሁም ደግሞ በትልቁ የኢንቨስትመንት ስራ ማኑፋክቸሪንግ ላይ የተሰማሩ በወጪ ንግድ ላይ የተሰማሩትን የማገዝ ከዚህ በፊት ያው የውጭ ምንዛሪ ገበ የማድረግ ሁኔታን በሚመለከት ሰ ስራ የነበረውን የማሻሻል እነሱን የተመለከቱ ጉዳዮች አሉ እሱን በተመለከተ ያነሱትን አሁን እንመለከታለን አንድ እንደ አጠቃላይ ግብ የኢትዮጵያ ብሔራዊ ባንክ የዋጋ ንረትን በ2016 በጀት ዓመት ሰኔ መጨረሻ ከ20 በመቶ በታች በ2017 ደግሞ ከ10 በመቶ በታች ለማውረድ ይሰራል ሁለተኛ በ2016 በጀት ዓመት ሰኔ መጨረሻ የሀገር ውስጥ ብድር እድገት በ14 በመቶ ጣሪያ ይገደባል በመሆኑም ሁሉም ንግድ ባንኮች የብድር እድገት እቅዳቸውን በዚህ የብድር ጣሪያ መሰረት እንዲያስተካክሉ ይደረጋል ሦስተኛ በያዝነው በጀት ዓመት የኢትዮጵያ ብሔራዊ ባንክ ለመንግሥት የሚሰጠውን የቀጥታ ብድር መጠን በእጅጉ በመቀነስ ባለፈው ዓመት ከተሰጠው ብድር አንድ ሶስተኛ እንዳይበልጥ በላይል አነጋገር መሰረታይ በሆነ መልኩ እንዲገደብ ይደረጋል ይህ ብቻ ሳይሆን የገንዘብ ሚኒስተር ቀጥታ ብድርን እንደ መጨረሻ አማራጭ የሚጠቀመው የመንግስት የግምጃ ቤት ሰነድ በበቂ መጠን ለገበያ መቅረብ ሳይችል ሲቀር ብቻ እንደሚሆን መግባባት ላይ ተደርሷል አራተኛ ባንኮች የጥሬ ገንዘብ እጥረት ሲያጋጥማቸው ከኢትዮጵያ ብሔራዊ ባንክ በሚወስዱት የአስቸኳይ ጊዜ የብድር ፋሲሊቲ ላይ የሚከፍሉት ወለድ ከ16 በመቶ ወደ 18 በመቶ ከፍ እንዲል ይደረጋል አምስተኛ ቁልፍ የሆኑ የውጭ ንግድ ዘርፎችን በተለይም የማኑፋክቸሪንግ ዘርፎች ላይ የተሰማሩ ላኪዎችን ለማበረታታት የውጭ ምንዛሬ የማስተላለፍ ግዴታ ወይም ደግሞ ፎሬክስ ሰረንደር ሪኳርመንት ከ 7 30 ወደ 50 እንዲሻሻል ይደረጋል በአዲሱ መመሪያ መሰረት የሸቀጦችና አገልግሎት ላኪዎች ካፈሩት የውጭ ምንዛሬ ገቢ አምሳ በመቶውን ለኢትዮጵያ ብሔራዊ ባንክ አስር በመቶውን ለባንካቸው ያስተላልፋሉ ቀሪውን አርባ በመቶ በራሳቸው የባንክ ሂሳብ እንዲያስገቡ ተፈቅዷል እንግዲህ የዋጋ ንረትን በከፍተኛ ሁኔታ ለማርገብ የተወሰኑ ዋና ዋና ውሳኔዎች ናቸው በተለይ ደግሞ በማኑፋክቸሪንግ ዘርፍ በወጪ ንግድ ላይ የተሰማሩ በርካቶች ከዚህ ቀደም ሲያነሱት የነበረው ስራቸው ላይ በትልቁ ጫና ሲፈጥር የነበረ ጉዳይ መሆኑን ያነሱበት ይሄ የ50 50 የሆነ ጉዳይ ይህንን በሚመለከት ያው የተወሰነው ውሳኔ በትልቁ እገዛ እንደሚያደርግ የተነሳበት ነው በጥቅሉ ግን የዋጋ ንረትን መቆጣጠር በተለይ ደግሞ ለሀገሪቱ ትልቁ ወሳኝ ስለሆነ የብሔራዊ ባንክ እንደ ተቋምነት እነዚህን ውሳኔዎች ወስዷል ነገር ግን በትብብር ሁሉም በጋራ እነዚህን ተግባራዊ በማድረግ ሀገሪቱ ላይ እየተከስተ ያለውን የዋጋ ንረት ችግር ለመቅረፍ ስራዎች መስራት አለባቸው ይህን የማሻሻ ስራ ደግሞ በጋራ እናሳኳለን የሚል ቃላቸውንም ጭምር የብሔራዊ ባንክ ገዢ የሰጡበትን መግለጫ ነው የተከታተል ነው ምን ይችል ብርና ባስተስፋዬ አመሰግናለሁ እኔም አመሰግናለሁ